نون التواوس ملكامون النكارة ديناتشن النوك اللبن عدرا السلام عليكم ورحمة الله تعالى وبركاته. ودوا أهتي يهك بالوانجي ليلة ما نم يمايات يتشفنج انكو هني. ودوا أهتي بمان نيم هني تاش دبك انا كتب هني ودت هني علش. ودوا أهتي كبيتش وتش بقودان علي علمي هيدشن بجا أتي ببيتش مست هونش انچنتش يميارك سبش ركاش انغروچن اتفتمي. ودوا اهتي سو اينم بلش يگيزيو يميمطو فتنوچ يهدو غار اتهجي يمتاو غار اتمچي سياچبچب يايشو غار اتاچبچبي بانچنتش اقوام صني. ودوا اهتي تنكوكنا قطب ود بركيس تلمهن الله يكلكلون بمكلكل نفسيا ود الله تعزاز مسمر لما سياز شريعه بعززو قد لمالت زود كموج قلت نجرجن يتبلشش بلشو سيتلمهن ساعاتنا دقيقوج بكيناچو. ود واهتي تنكوك سيتلمهن براسش بسيت النتش اقوام قد مالت قلبش كنقودو غار اتقواش براسو ماننت يمت التمامن سيت هوني فتناوچن لمالف شريعوي اوقتن بممار وسط تدبقش جيزيشن اسالفي اي كومنت سر يراساچو ماننتاچو يطفاباچو سوچ غار اتلكسكش جيزيشن باغبابو تتقمي نغا يمت تقوجبت بوتالاي اتازوتري. ودوا اهتي تنكوكنا طبق انسيت تنكوكنا طبق يهونا وندنجي اياغنات انا باي سوشال ميدياو كبرشن اتركشي كتبهن متقمم كاللبش باقبابو تتقمي اتقلالج تشفيني تستري يهنو يانشي وغتنا كباش. وطاتو اهتي فتنوچش من الوات بزوچ كمي ردوتنا كمي اسبوتن بلاي ليهون يشلال زورياشن علاماشن لياستو غوزوشنم لياسناكلو بغومجو ود اكوي نغر بميطارو مطفون بترو مسلو بميغفافو يسو شيطانوچ تكبشال كنغروچ قدمش كالهيدش كاسماري ملاسوچنا شنغاي قالاتوچ قال تتنككش زاريم نغم اودادكش يكفانو يميهونو يوندنا سيت مساساب تفطروانو ادمنا حوا دروم نبرو اندي فلالغو ادرغونو الله سبحانه وتعالى يفطراچو بسميتم بمنفسم باكالم بنورو انداچو يليلانيو ماموياناچو سو بتچاون غودولو سو بتشاون ينور زند ملكام ايدلم تفطروايم ايدلم يسو لج يتفطرو كسميت غارنو غنا يه تفطروايي سميت بكتتل كالتيازنا قطر كالتدرغبت سون كسونيا بحري لياسوطو يچلا سرعتنا سنه مغبار ياساطوال ييلونتانا يحفرتن لبس ياسولقوال ودى انسسانت يلوطوال بمجرشام ايوارد وردت ياواردوال ككوتتروج يهونا سميت بقل سبم هنا بماه براوي هيوت لاي يميامت اوك اوس كبارنا الله يتبقان الله يسترن فكر ونجلاي دلم ودى جوجي فكر ما تككلنا تككل يمي هونو جنب تككلين يانا ونتنيا بهنا ملكو
كتتجبر بتشانه بتككلنيا أكهيد كتفت أمنه بتككلنيا منجد كتهيدنه تككلنيا يهنون منجد دقموه شريعة جن نقرونال يهن منجد اللهم سوم استاد جنم يوقوال سونتات جن يقبلوال ولمنات جن يودوال يفكرن مسمر بتملكته ሃይማኖታችን ملكታ ሰጥቶናል አካሄዱንም ተቆሞናል በዚህ መልኩ ስትሄዱ ብቻ ነው ስኬታማ ልትሆኑ የምትችሉት ብሎናል ከሸሪዓው በፊት ግን ማንኛውም ትክክለኛ አምሮ በራሱ ትክክለኛ ነገርን ካልሆነው የመለየት አቅም የተሰጠው ስለመሆኑ መታወቅ አለበት ስለዚህ ጤናማ አምሮአችን የሚነግረን ነገር ትክክል ነው ማለት ነው يالتبرزنا لك بتفتر بتهونيتا يال نزوف لنا كمدفو منقد يملسال وانجل لاي سيوركو يوكسال سهتت سيفت امو ارفت ينسال سلهنا يهنا قرب شريعو اندي تتهيال بلن كمد ايك اتشن بفيت لبونات شنن انت ايك بأمرو اتشن الناس سلسل كهلنا اتشن فتوى النوسد سلولتو ملكتوش كتأيك كينجن بتنشو لنجره ونجل يكورا كورال هاتيات يكوسا كوسال حرام نجر يربشال كراكين ياسملك كتال تفات كسو ياسدبكال بجألا ما ياسكدال تدك نجرقن لبونان يرقاقال وستن ياركال سلامن يسدال الله سبحانه وتعالى يامنا أمين أمين كهونا بتكيز يجمرو لبونا وبرهنه مؤمن الله بسد أو برهن يمرال كوشاشانا نزقه النقر يليل الله لباتشن يابارا وزند إن لمنه إنا فكرم أين تالو إيال كواتشونه يوشت فكرا له ونتنيا فكرم يالا دردرا له አብዛኛው የፍቅር ጥያቄ የሚቀርበው ከወንዶች በኩል ነውና ከወንዳ ከጣጭ አሁን ወደ እንስቶች እናወራለን ለእህቶችም መጠነኛ መረጃ እንሰጣለን ከፍቅር መካከል እንዲሁ ከመሬት ተነስተ የሚያብር የሚያከንፋል የሚያንዘፈዝፍ የሚያንሰፈስፍ የሚያቀባጅር ፍቅር አለ ከማይሆን ሰው ጋር የሚያጣብቅ የሚያፈቅር ያ ፍቅር መነሻው በስራ በትምህርትም ሆነ በሌላ አጋጣሚ በተፈጠረ የእለት ተለት ቀረቤታ የተነሳ ሊሆን ይችላል ቅርርቡም ከፍ ያለ ሲሄድ መሳሳብ ይመጣል ስህበትም መውጫ ከሌለው አጓጉል ፍቅር ላይ ይጥላል ለምሳሌ በሃይማኖት ከማይገናኙት ሰው ጋር አደገኛ ሱሰኛ ከሆነ ሰው ጋር ከወንጀለኛ ሰው ጋር በመግባረ ብልሽነቱ ከሚታወቅ ሰው ጋር የዚህ አይነቱ ፍቅር አዋጭ አይደለም አክሳሪ ነው እስልምናም ህሊናም አይቀበለው እውነት ላይ አልተመሰረተምና አውንታዊም አይደለምና ፍጻሜውም ያማረ አይሆንምና ወደ መጥፎ ሰው የሚመራውና የሚያመላክተው ፍቅር እንደ አደገኛ አውሬ ሊጠነቀቁት የሚገባው ነው መድኃኒት አይደለም መርዝ ነው ፈውስ አይደለም መከራ ነው ህይወት አይሆንም ሞት ነው ስለሆነ ሳይገቡበት ቶሎ መውጣት ሳይቀጥሉት ቶሎ መቁረጥ ሳይሄዱበት ቶሎ መንቃት ግድ ይላል የውሸት ፍቅር ነውና እውነተኛ ፍቅር ዑር አይደለም ማየት የተሳናቸውና የሚታወሩት አፍቃሪዎች ናቸው በእውር ድንብር ተጉዘው ሆነ ብለውና ፈልገው ታውረው የፍቅርን ስም አጠለሹ ነጭና መልካም የሆነውን ታሪኩን አበላሹ እውነተኛ ፍቅር ያያል የሚጠቅም የሚጎዳውን ያውቃል ጥሩና መጥፎን ይለያል የሚያተርፍ የሚያከስረውን ያሰላል ሁነተኛ ፍቅር ምክንያታዊ ነው አላማና ምርህ ያለው ነው በደመ ነፍስ አይጓዝም
በአጉል ስሜት አይነደም አርቆ አስተዋይ ነው አይኑ ያየ ከማይሆን ነገር ላይ አይወድቅም ፍቅር ፍቅር ስለተባለ ብቻ ፍቅር አይሆንም በፍቅር ስም የሚጠሩ ግና ፍቅር ያልሆኑ በርካታ ፍቅሮች አሉ በስም ፍቅር የተነሳ ብዙዎች ከያዙት ትክክለኛ መንገድ ወጥተዋል ዓላማቸውን ስተዋል ከመስመራቸው ተንሸራተዋል እምነታቸውን ለውጠዋል ሲጀመር ለአላህ ብለን እንጂ ለሰው ብለን የምንለውጠው ሃይማኖት መኖር የለበትም እውነተኛ ፍቅር እውነት ነው አዛይ ነው በጎ ነው መልካም ነው ቅን ነው ግልጽ ነው ፊት ለፊት ነው ምስኪን ነው ፍጹም በቅንነት የተሞላ ነው እውነተኛ ፍቅር የጀርባ አጀንዳ የለውም ድብቅ ሐሳብ ዓላማና ፍላጎት የለውም ቀልቡን አስቀምጦ በመላስ አያወራ ውስጡና ውጪው ተመሳሳይ ነው አይመስልም አያስመስልም እውነተኛ ፍቅር ቁም ነገረኛ ነው ሐላልን አጥብቆ ፈላጊ ነው ጊዜያዊ ጥቅምን አስቦ አይንቀሳቀስም ወረት አያጠቀውም ማግኘት አያረቀውም ማጣት አያቀርበውም ጥቅም አይለውጠውም ያሰበውን ባገኘ ጊዜ የሚሸሽ የሚፈረጥጥ አይደለም እውነተኛ ፍቅር ለሐላል ነዋሪ ነው ለሐላል ተገዢ ነው በሐላል ተብቃቂ ነው ለሐላል ሟች ነው እውነተኛ ፍቅር በሐራም አይደሰትም ለሐራም አይስገበገብም ሐራም አያሳድድም በሐራም አይዝናናም በሐራም አይረካም እውነተኛ አፍቃሪ ለራሱም ይጠነቀቃል ላንቺም ያስብልሻል ለራሱ ስሜት ሲል ህይወትሽን አያበላሽም ከመንገድሽ አያሰናክልሽም ከዓላማሽ አያስቀርሽም በሐላል ካልሆነ አይቀርብሽም ለሐላል ካልሆነ አያስቸግርሽም ሲያወራ የምሩን ነው ሆዱና ምላሱ ተመሳሳይ ነው ሺህ ጊዜ አንድን ነገር ብትጠይቂው ሺህ ጊዜ መልሱ ተመሳሳይ ነው እናም እህቴ ከውሸት አፍቃሪዎች ተጠንቀቂ መሰሪ በስቷልና ንቁና ብቁ ሆነሽ ተገኘ ውሸታሞች ምላሳቸው ቅቤ ነው ውስጣቸው ግን ጩቤ ነው ስለ ስሜታቸው እንጂ ስለ አንቺ ግድ የላቸው እስኪያሳምኑሽና እስኪጥሉሽ እንቅልፍ የላቸው ሰው ለሐራም እንዴት እንቅልፍ ያጣል በረቢ ውሸታሞች በሰው የተመሰሉ ሸይጣኖች ናቸው እልም ያሉ የሰው ሸይጣኖች ሲበዛ ራስ ወዳድም ናቸው ለራሳቸው ሥጋ ምርካት እንጂ ስለሌላው መርከስ አይገዳቸው ቀድሞውኑ ተነጅሷልና ሌላውንም መነጀስ ነው ልማዳቸው ማን ወድቆ ማን ይቀራል ማን ጸድቆ ማን ይከስማል ነው መፈክራቸው ውሸታሞች የሚያስቡት ስለ ራሳቸው ብቻ ነው ስለ ማንምና ስለ ምንም እድልና እጣ ፋንታ ግድ የላቸው የሚፈልጉትን እስኪያገኙ ድረስ የማይፈነቅሉት ድንጋይ የለም ያለ አንዳች ሐፍረት በውሸት ይምላሉ የሌላቸውን አለን ያልሆኑትን ነን ይላሉ ውሸታሞች ማቆላመጥና መለማመጥ ያበዛሉ እስክትደክሚና እጅ እስክትሰጭ ድረስ በጥረታቸው ይቀጥላሉ ንግግራቸው በእጅጉ የተጠና ነው አንደበታቸው ልብ የሚሰነጥቅ ስል ነው የሰውን ስነ ልቦና ያውቃሉ የሚጠቀሙትን ቃል ይመርጣሉ እውነት የሚመስል የሚሸረሽርና አቅም የሚያሳጣን አባባል ይጠቀማሉ እንኳንስ ሰው ድንጋይ ያቀልጣሉ ውሸትን እውነት ያስመስላሉ ዘዴ እየፈጠሩ ያታልላሉ በውሸት ቃል ይገባሉ የማይፈጽሙትን ያወራሉ ለሰው ያዘኑ መስለው ይቀርባሉ የዋህ መስለውም ያዘናጋሉ ምንም እንደማያውቁ ሆነው ይተውናሉ ሐራምን ስለተላመዱ ሐራም ጉዳያቸው አይደለም ቀልባቸው ደንቁሯልና አላህን አይፈሩም
ኃጢያት መሆኑን ይያወቁ ትልቁን ነገር ትንሽ ከባዱን ነገር ቀላል ያስመስላሉ። ቀላል አድርገሽ እንድታዩ እንዳትጨነቂም ይሰብካሉ። ውሸታሞች ሐላል ነገር ሞታቸው ነው። ባጀንዳቸውና ፕሮግራማቸው ውስጥ ሐላል የሚል ቃል የለም። ኑሯቸው ውስብስብ ነው። ሐያታቸው የጨቀየ ነው። መቼ እንደሚያገቡ እነርሱ ራሳቸው አያውቁም። ትዳር ሲነሳ ሞት የታወጀባቸው ያህል ይደነግጣሉ። የሆነ ያልሆነ ምክንያት ያቀርባሉ። የትዳር ነገር ያቅለሸልሻቸዋል። ሐሳቡ ራሱ ይጠላቸዋል። ወደ ላይ ይላቸዋል። ወደደኝ፣ ለመነኝ፣ አባበለኝ፣ አደነቀኝ ብለሽ አትዘናጊ። ላንቺ ብሎ ሳይሆን ለራሱ አስቦ ነው። በወጥመዱ ጠልፎ ሊጥልሽ ነው። የፈለገውን እስኪያገኝ ብቻ ነው ማባበሉና ማሳዘኑ። ቢያሳዝንሽም አትመኝ፣ ቢጨቀጭቅሽም ጆሮም ልብም አትስጪው። አላህን ከምታስቆጪ እሱ ቢቆጣብሽ ይሻላል። አንቺ እኮ ማለት ለኔ ሃነሽ የመጀመሪያ ነሽ ሊልሽ ይችላል። በእጁ ካስገባሽና ያሰበውን ካደረገ በኋላ ሆነሽ ማለቱ አይቀርም። የዚህ ሁሉ ሩጫው ፍጻሜ እስከ አልጋ መሆኑን እወቂ። ከዚያ በኋላ ልጁ የለም፣ በሰፈርሽ ዝር አይለም። ዘመኑ እንዲህ ሆኗል። እንደ ሃይማኖትሽ አስተምህሮ እንጂ እንደ ዘመኑ አትሁኝ። ውሸታም አፍቃሪ ትክክለኛ ልቡ አይገኝም። እውነተኛ ሕይወቱም እውነተኛ ማንነቱም አይታወቅም። ሲያደባና ሲያሴርልሽ ከኖረ በኋላ አድክሞ አድክሞ የጣለሽ ቀን በራሱ ብልሃትና ዘዴ ይደነቃል። ራሱንም እንደ ጀግና ያደንቃል። በውስጡ ይስቅብሻል። ከሌሎች ጋር ይሳለቅብሻል። በቁጭት ያነድሻል። ከጸጸትሽ እንዳትወጪ ያረግሻል። ያኔ ታዲያ ከብዙ ጅንጀና በኋላ የወደቅሽ ቀን ከወደቅሽበት ቀን አንስቶ እንደ ርካሽና ተራ ሰው ያይሻል። ቀኑና ሰዓቱን ይጽፍልሻል። ራሱን እንደ ጻድቅ አንቺን እንደ ኃጢአተኛ ለማድረግም ይሞካክራል። ከዚያ በኋላ አንቺን ለማየት እንኳን ይጠላል። ምክንያት እየፈጠረ ሊያገኝሽ እንዳልደከመ ሁሉ አሁን ደግሞ ምክንያት እየፈጠረ ይሸሻል። በኃጢአት አብረው የወደቁ ሰዎች ፈጽሞ አይዋደዱም። ጥፋታቸውን ያውቃሉ፣ ወንጀላቸውን ይረዳሉ። ስለዚህ አብረሹ ከወደቅሽ ቀን ጀምሮ ከዓይኑ ወድቀሻል፣ ተጠልተሻል። ቢቀርብሽም ለጥቂት ቀናት ለማስመሰል ያህል ነው። ከዚያ በኋላ ጉድ ተሰራው ብለሽ ብትጮሂ ዋጋ የለውም። ወንዶችን ሁሉ መራገምና መቆጣትም ቁኑት ማድረግም ውጤት አይኖረውም። ወደሽና ፈቅደሽ ከተደፋሽ በኋላ ቢረግጡሽ ቢያዋርዱሽ አይክፋሽ። መሰተሪያሽን በራስሽ እጅ ገልጠሻልና በራስሽ እዘኝ። ስህተትሽንም እመኝ። ቀድሞውኑ ነበር በትልቁ መጠንቀቅ። አሁን ለቅሶ አይጠቅምም። ባይሆን ከዚያ ስህተት የምትወጭበትን መንገድ ፈልጊ። ዳግም ላለመሳሳት ሞክሪ። በድርብ ስህተትም ፈጣሪሽንም አታስቆጭ። ተመለሽ፣ አላህ ተመላሾችን ይወዳልና። እናም የሁለቱ ፍቅር ልዩነት በመጠኑ ይህን ይመስላል። ከዚህ በኋላ የውሸት አፍቃሪንና የእውነት የሆነውን የመለየት ያንቺ ድርሻ ነው። አፍንጫሽ ለሐራም የሚያሴረውን ያንብብ። ዓይንሽ የሴሰኛን ግንባር ያበትር። ከሐራም ከፍ በይ እህቴ። ከመጥፎ ነገሮች ሁሉ በአላህ ተጠበቂ። በሁሉ ነገርሽ በአላህ ታገሽ። እገዛውን እንዳሰብሽ ብትኖሪ አላህ ሁሌም ይረዳሻል ቢኢዝኒላህ። الله سبحانه وتعالى بسمانه يمن التقم يارغن سبحانك اللهم وبحمدك
أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.